ይህ የኢትዮ ሜዳ ልዩ ጉዳይ ዝግጅት ነው። ለደርግ መመስረት ያንበሳውን ሚና የተጫወቱትን ኮሎኔል አጥናፉ አባተን ይመለከታል የዛሬው የኢትዮ ሜዳ ልዩ ጉዳይ ዝግጅት። ኮሎኔል አጥናፉ የተገደሉት በ1970 ዓመተ ምህረት ልክ በዚህ ወቅት ነበረ። ቢቢሲ የኮሎኔሉን ልጅ አነጋግሮ ያቀረበውን ዘገባ እንመለከታለን። የኮሎኔል አጥናፉና ኮሎኔል መንግስቱ ኃይለማርያም ግንኙነት ምን መልክ ነበረው? ኮሎኔል አጥናፉ በግል ማስታወሻቸው ላይ ያሰፈሯቸው ሚስጥሮች ምን ነበሩ? በልዩ ዝግጅታችን ዝርዝሩ ይቀርባል። በቅድሚያ ቻናላችንን ሰብስክራይብ በማድረግ አብራችሁን እንድትቆዩ የደወል ምልክቷን በመጫንም ሌሎች ዝግጅቶቻችንን ስንጭን ማስታወሻ እንዲደርሳችሁ እንድታደርጉ በማክበር እንጠይቃለን። አብራችሁን ቆዩ። መንግስቱና የኮሎኔል አጥናፉ ኑዛዜ ኮሎኔል መንግስቱ ደርግን ኮትኩተው አሳድገውት ይሆናል ነገር ግን አልወለዱትም። የደርግ እናትም አባትም ኮሎኔል አጥናፉ ናቸው። ሆኖም ደርግ ፈጣሪውን መልሶ ለመብላት ይወሰደበት ጊዜ ከ5 ዓመት ያነሰ ነበር። ህዳር 3 1970 በዕለተ ቅዳሜ አጥናፉ ተገደሉ። አብዮት ልጆቿን በላች ተባለ። ሲያልቅ አያምር ሆኖ እንጂ መንጌና አጥናፉ ጎረቤት ነበሩ። ሚስቶቻቸው ባንቺና አስናቀች በአንድ ሲኒ ቡና ጠጥተዋል። ትምህርትና ትዕግስት ከነሱራፌል አጥናፉ ጋር ኳስ ሲራገጡ ማሐረቤን ያያችሁ ሲጫወቱ ይውሉ ነበር። ጨርቆስ መሻለኪያ 4ኛ ክፍለ ጦር ግቢ የሟችም የገዳይም ቤት ነበር። መንጌ ቀኝጃቸው ጎረቤታቸውና ላጭር ጊዜም ቢሆን አለቃቸው በነበሩት ሻለቃ አጥናፉ ላይ ድንገት ሲጨክኑ ሐዘኑ ከባድ ሆነ። የሟች ልጅ ሱራፌል አጥናፉ እንደሚያስታውሰው ከሆነ ገራገሯ ወይዘሮ ውባንቺ ቢሻው ለቅሶ ደርሰዋቸዋል። ትዝ ይለኛል ማዬ ወይዘሮ ውባንቺን ባልሽ ባሌን ገደለው እያለቻት ተቃቅፈው ሲላቀሱ ይላል ሱራፌል። ለመሆኑ ከኮሎኔል አጥናፉ አባተ መገደል በኋላ ልጆቹ እንደምን ኖሩ? ከ8 ልጆች 5ኛው ሱራፌል አጥናፉ መንጌ አባቴን ካስገደለ በኋላ እኛን እንዳሮጌቃ ከቤት አውጥተው ጣሉን ሲል ረጅሙን ቤተሰባዊ ምስቅልቅል በአጭር አረፍተ ነገር ይጀምራል። ሱራፌል አጥናፉ ባላለው የኮሎኔል አጥናፉ 5ኛ ልጅ ነኝ። አሁን እኔ ራሴ 5 ልጆች አሉኝ። የምተዳደረው በሹፍርና ነው። ያጥናፉ ልጆች 8 ነን። አሁን በህይወት ያለነው ግን 5 ስንሆን 3ቱ በህይወት የሉም። የሁለቱ ሞት ከአባታችን መገደል ጋር የተያያዘ ነው። አባታችን አጥናፉ የተገደለው ሁለቱ ወንድሞቼ ራሺያ በሄዱ ልክ በ10ኛው ቀን ነበር። የታላቄ ታላቅ ሰለሞን አጥናፉ ይባላል። ራሺያ ለከፍተኛ ትምህርት እንደሄደ ያባታችንን ሞት ሲሰማ በዚያው ያአምሮ በሽተኛ ሆነ። እዚህ መጥቶ አማኑኤል ሆስፒታል ተሞከረ አልተቻለም። እናታችን ብዙ ደከመች አልሆነም። በአባታችን ሞት በጣም ይበሳጭ ነበር። ለምሳሌ እንደማስታውሰው ድንገት ተነስቶ በእግሩ ጎጃም ድረስ ይሄድ ነበር። አምሮ ታወከና በመጨረሻ ብዙም አልቆየ ራሱን አጠፋ። የሁላችንም ታላቅ ዶክተር መክብብ አጥናፉ ይባላል። እሱም እንዲሁ በአባታችን አላግባብ መገደል በጣም ይበሳጭ ነበር። ራሺያ ህክምና ተምሮ ከተመለሰ በኋላ ብዙ አመት ሆሳና መንግስቱ ኃይለማርያም ሆስፒታል ሰርቷል። አባቱን በገደለው ሰው ስም በተሰየመ ሆስፒታል ውስጥ መስራት من سميت اندميسات عصبهم كهوسانا حزب دكتور مكببن يماياوق يلم ማለት ይቻላል ተወዳጅ ሐኪም ነበረ ግን በአባታችን ሞት እጅጉን ይበሳጭ ነበረ እኔ ጨቃጨቀው ነበረ በቃ አባታችን የሚያምንበትን ሰርቶ አልፏል እኛ የራሳችንን ህይወት ነው መኖር ያለብን ለው ነበረ እሱ ግን ብዙ ሚስጥር ያውቅ ስለነበረ አይሰማኝም በጣም ብስጭ ሆነ በመጨረሻም እሱም ጭንቅላቱ ተነካና ሞተ ሟች ወንድሞቻችን ሰለሞንና ዶክተር መክበብ አባታችን ነገሌ አራተኛ ክፍለ ጦር ይያለ የተወለዱ ነበሩ ሌሎቻችን ግን እዚህ መሽዋለኪያ አራተኛ ክፍለ ጦር ግቢ ውስጥ ነው የተወለድነው ቴዎድሮስ ጌታሁን ሳምሶን እንዳለ እህታችን አብነት እኔን ጨምሮ ሁላችንም የመሽዋለኪያ ልጆች ነን ከመንጌ ልጆች ጋር አብረን ነው ያደግነው እኛ ቤት ነበር እኮ የሚያድሩት መንጌን ካህረር 3ኛ ክፍለ ጦር አባቴ ሲያስጠራው እኛ ቤት ነበር ያረፈው ደርጉን ያሰባሰበው እኮ አባቴ ነበር በየጦር ክፍሉ እየደወለ ተወካይ ላኩ ያለ በኋላ ነው ነገር የመጣው እንጂማ ጎረቤት ሆነን ነው የኖርነው ወባንቺና እናት ያስናቀችኮ ቡና ሲጠጡ ነው የሚውሉት እኛ ግቢ ቅዳሜና እሁድ ኳስ እንራገጥ ነበር የምንውለው የኮሎኔል ነጋሽ ዱባለ ልጆች ምስራቅ ነጋሽ ገብረየስ ወልደሃና የሚባል ነበር የደርጉ ዋና ጻሐፊ ተብሎ የተመረጠ ከ3ኛ ክፍለ ጦር እሱ ሁለት ልጆች ነበሩት ስማቸው ተረሳኝ እኛ ግቢ ነበረ ኳስ የምንጫወተው ደግሞ ሁላችንም ፈለገ ዮርዳኖስ ነበር የምንማረው ያኔ ፈለገ ዮርዳኖስ የግል ነበረ በወር 6 ብር ይከፈል ነበረ ከመንጌ ሴት ልጅ ጋር አብረን ነበርን ልክ መንግስቱ ግድያ ሲሞከርበት አባቴን ቤተ መንግስት ንግባለው አባቴ እኔ አራተኛ ክፍለ ጦርን አልለቅም አለ ያኔ እሱ ጥበቃ የለው ምን የለው አንድ አቶ ኤፍሬም የሚባሉ ሾፌር ብቻ ነበሩ ቤተ መንግስት ያልገባ ነው አባቴ ባለ መፈለጉ ብቻ ነበረ የአጥናፉ ኑዛዜዎች በየክፍለ ሀገሩ የኢትዮጵያ ተቀደም ባንዲራን የሰጠ ሚሊሻን ያደራጀ አባቴ ነው በየሄደበት ማስታወሻ የሚያዝ ልምድ ነበረው ማአት ማስታወሻ ትቶ ነው ያለፈው ፎቶዎች ካሴቶች ማአት ቅዳሜ ገድለውት እሁድ ቤታችን መተው በርብረው ብዙ ነገር ወስደዋል ይሄ ሁሉ ከዚያ እንዴት እንደተረፈ አላውቅም ለምሳሌ በ2010-69 ዓመተ ምህረት የጻፈው የግል ማስታወሻ ላይ ለጊዜው ብቻዬን በቀርም እውነትን መከተልና መናገር ምን ጊዜም እምነቴ ነው ይላል ነተፈሪ በንቲ ኮሎኔል ሻምበል ሞገስ ሌተናል ኮሎኔል ዳንኤል አስፋውና ሌሎችም እሱ ወለጋ ጊምቢ ወታደር ሊያስመርቅ በሄደበት ነው የተገደሉት ተብሎ መረሸናቸው ተነገረው እንዴት እንዲህ ይደረጋል አሁንም ይሄ መግደል አልቀረም ትናንት አማንን ገደልን ዛሬ ተፈሪን ገደልን ይሄ መግደል የት ነው የሚያበቃው ሲልና እሱን እዚህ እንነጋገራለን አለው መንጌ ያኔ በ27/5/69 ጧት ከጊምቢ አዲስ አበባ የመጣ የጻፉት ማስታወሻ እነርሱ በተረሸኑ ማግስት መሆኑ ነው ላምብብል የተገደልኩ እንደው ይላል ርዕሱ በጎሰኞችና በስልጣን ጥመኞች በሐሰት የተገደልኩ እንደው ተመልሻለሁ ለጭቁኑ እውነተኛው የኢትዮጵያ ህዝብ ሁሉ እነሆ ኑዛዜን በሐቅ አረጋግጣለሁ ስለሆነም ቤተሰቦቼ የጭቁኑ ወገን ስለሆኑ በሐሰት ታሪካቸውና ሕይወታቸው እንዳይበላሽ እንዳይንገላቱ ለኢትዮጵያ ጭቁን ሕዝብ አሳስባለሁ አሁን ሳስበው ከነሱ ጋር ቀላቅለው ይገደሉኝ እንደሆን ብሎ ነው የጻፈው ዛው ማስታውሻ ላይ ጭቁኑ የኢትዮጵያ ሕዝብ ሆይ እኔ እዚህ አድርሼሃለሁ ታገልና ራስህን ነጻ አውጣ ይላል አባቴ ሁሉን ነገር ልቅም አድርጎ ማስታውሻ የሚያዝ ልምድ ነበረው የየቀኗ ሪፖርት አለች ብዙ ማስታውሻዎችን ፎቶግራፎችን በካሴት የተቀረጹ ድምጾችን በሙሉ ትቶልን ሄዷል እንዲያውም ይሄ ነገር በኢትዮጵያ መንግስት ማህደር ውስጥ ቢቀመጥ ለመጪው መንግስት ትምህርት ይሆናል ብያስባለሁ እዚው የግል ማስታውሻው ላይ ያገኘሁትን ላምብብልህማ እኛ የምናካሂደው አብዮት ነው በስህተት ንብረት ተወርሻለው የሚል ካለ ፍርድ ቤት ይሂድ የተበደለ ካለ ለኛ ሳይሆን ለፍርድ ቤት ይናገር ማንኛውም ሰው ያለ ፍርድ ቤት ውሳኔ እንዳይገደል አሳስባለሁ በቀይ እስክሪብቶ የተጻፈ ማስታወሻው ነበረ የመንግስቱ ልጆች ዶክተር ሆነዋል እኛ ደግሞ ሾፌሮች ሆነን እንደነገርኩ አብረን ነው ያደግነው ግን እኛ መንጌ አባቴን ከገደለ በኋላ ያላየነው መከራ የለም ንፋስ ስልክ አጠቃላይ የትምህርት ቤት ክፍያ አቅቶን ተባረናል አስተውሳለው አንዴ ስፖርት 8 ብር አተን ከትምህርት ቤት ስንባረር ለውል ሰገድ ዘካሪያስ የሚባል ነበር ዳይሬክተሩ ያን ያግንቶን ሁኔታውን ነገርኩት ይክፉ ለመሆኑ ጡረታ ሰጥቷችኋል ብሎ አዝኖ ካሁን በኋላ ያጥናፉ ልጆች ማንም እንዳያባራቸው እኔ ያለሁ ብሎ ወደ ትምህርት ቤት መልሶናል ጀርባቸው ይጠና ተብሎ የቀበሌ መታወቂያ ሁሉ የተከለከልንበት ጊዜ ነበር እናታችን 3/5 በሆነች አንዲት ክፍል ቤት ነው ኖራይ ሞተችው እሱንም እግዚአብሔር ይስጠው አቶ ወንድሙ የሚባል የከፍተኛ 19 ሊቀ መንበር መንጌ ቢገድለኝም ይግደለኝ ብሎ ነው የሰጠን እዛች ክፍል ተደራርበን ነበር የምንተኛው ከፍ ስንል ረዳት ሆነን ከዚያም እንደምንም መንጃ ፈቃድ አውጣን አባታችን ቢኖር እኛም ዶክተርን ሆን ነበር ብቻ መንግስቱ ያላደረገን ነገር የለም ጀነራል ጀጋማ ኬሎና አጥናፉ አባተ በንጉሱ ጊዜ ጀጋማ ኬሎ አለቃው ነበሩ ነገሌ 4ኛ ክፍለ ጦር በኋላ ከ60ዎቹ ጋር ሊገደሉ ተብሎ እንዳይገደሉ ያደረገው አባቴ ነው ይሄን ራሳቸው ነው የተናገሩት እንኳን መገደል እንዳይታሰሩ ብሎ ነው አባቴ አዳናቸው ይወዳቸው ነበር አሁን በቅርብ ጊዜ ነው የሞቱት እንደመሰከሩለት ነው የኖሩት በተደጋጋሚ እኔ ከደርግ የተረፍኩት በኮሎኔል አጥናፉ ነው ሲሉ ተናግረዋል መንግስቱ ግን ስልጣን እንደያዘ የ3ኛ ክፍለ ጦር አለቃውን ማዕረግ ከልክሎኛል ብሎ ወዲያው ነበር ያስረሸነው የመኛ ይመስለኛል መንግስቱ አባቴ ግን እንደዛ አልነበረም አባቴ ስለሆነ አይደለም እንደዚህ ምለ በተደጋጋሚ ማስታውሻውን አይቻለው አንብብ ያለው እኛ ያመጣነው ለውጥ እኮ ሰው ለመግደል አይደለም ሲል ጽፏል በተደጋጋሚ ግድያን ተቃውሟል ያስገደለውም ይሄው አቋሙ ነበረ ያኔ ከደርጎቹ መሃል ትንሽ ትምህርት የቀመሰው እሱ ነበር አዲስ አበባ ዩኒቨርሲቲም አሜሪካን ድረስ ሄዶም ተምሯል በቁጣም በችኮላም የሚያምን ሰው አልነበረም ሰከን ያለ ሰው ነበር ሁለት ነገር ነው በዋናነት ጥርስ ውስጥ ያስገባው ሶሻሊዝም አይሆነንም የኢትዮጵያ ህዝብ ሃይማኖተኛ ነው ታሪኩም ባህሉም አይፈቅድለትም ሶሻሊዝም ብለን ባዕድ ነገር አንጫንበት ሶሻሊዝም ለኛ አይሆንም ነበር ያለው ሌላው ደግሞ እኛ ወታደሮች ነን ስልጣን ለህዝብ አስረክበን ወደ ካምፓችን እንመለስ የሚል አቋም ነበረው ያኔ ነው ጥርስ የተነከሰበት ኮሚቴ አዋቅረው ባንተ ጉዳይ እስክንወስን ጠብቅ አሉት አጥናፉ ያችን ሰዓት ዳር 3 1970 ዓመተ ምህረት ቅዳሜ ነበረ አስተዋውሳለሁ ዝም ብሎ ቁጭ ብሎ ሲጽፍ ትዝ ይለኛል 3 ቀን ከቤት አልወጣም እኔ ጉንፋን አሞኝ ይመስለኛል ቤት ነበርኩኝ ያን ሰሞን ሐሙስ አርብ ቅዳሜ ቤት ነው ያለው ሲጽፍ ቅዳሜ ጧት ሲወጣ ትዝ ይለኛል ቶሎ ላንድ ሮቨር ውስጥ አልገባም አቶ ኤፍሬም አሉ ሾፌሩ ዝም ብሎ በረንዳ ላይ ቆመ ኳሴን ይዤ እሱ ጋር ቆምኩኝ ጭንቅላቴን እየዳበሰ ለማዬ በእንግዲህ ካልመጣው የልጆቼን ነገር አደራ እያለ ተናገራት መኪና ውስጥ ከመግባቱ በፊት ሁላችንንም እየጠራ ሳመን ትንሽ ቆይቶ እናቴ በቢሮ ስልክ ደጋግማ ስትደውልለት ያነሳ አለው ደና ነኝ ያላት ነበረ የሆነ ሰዓት ላይ መልሳ ስትደውል አንድ ሌላ ወታደር ስልኩን አንስቶ ጓዳ አጥናፉ የለም ካሁን በኋላ መደወል አይቻልም ማታ በቴሌቪዥን ተከታታይ አላት ታውቋል ማታ በቴሌቪዥን አብዮቱን ለመቀልበስ ሲሞክሩ ምናምን ይያሉ አወሩ ለቅሶ ጀመረን የመንግስቱ ሚስት ወይዘሮ ውባንቺ ቢሻው ጣዋት ለቅሶ መጣች የማዬ ወዳጅ ነበረች ማልቀስ ጀመረች እናቴ እሷን አቅፋ ባሌን ባልሽ ገደለው ያለች ተያይዘው ተላቀሱ የወይዘሮ አበበች መታፈሪያ ውለታ ሬሳውን አልሰጡንም ለቅሶ እንዲለቀስ ያስፈቀዱልንም ኮሎኔል ነጋሽ ዱባሌ መስሉኛል ለቅሶ እንዳለቀ ብዙ አልቆየንም የመንግስት ቤት ነው ልቀቁ ተባልን ከአራተኛ ክፍለ ጦር የትንግባ እናታችን 8 ልጆች ይዛ ወዴት ሄድ ማን ያስጠጋን ምናል አባታችንን እንዲሁ ገድለውታል አይመለስ ለውለታው ለዚህ ስላበቃቸው እንኳን የቀበሌ ቤት ቢሰጡን ያገሩን ሰው ሁሉ የመሬት ባለቤት ያደረገ ሰው ነው እኛ ቤተሰቦቹ የምንቆምበት መሬት ማጣት ነበረብን በኋላ እዚህ ሐኪም ማሞ ሰፈር በፈቃዱ ተሰማይ የሚባል እናታችን ዘመድ እሱ ከገደሉኝ የሚገደሉኝ ብሎ አስጠጋን አቶ በፈቃዱ 12 ልጅ አለው እኛ 8 ነን 20 ሰው ሆነን አንዲት ቤት ውስጥ መኖር ጀመርን 20 ሰው አንድ ቤት ውስጥ እንግዲህ አስበው ብቻ በእኛ አይነት ሁኔታ አደግን ችግሩ ምግብ ምናምን ነበረ አንዲት አይዳ በቀለ የምትባል የናት አባቷን ቤት የወረሰች ልጅ ታሪካችንን ታውቅ ስለነበር አስጠጋችን ማዬ ሷ ቤት ምግብ መስራት ጀመረች እዚህ ዮሴፍ ቤተክርስቲያን ጋር አንድ ድርጅት ነበረ የድርጅቱ ሰራተኞች ሽሮና ቴጋ እየመጡ በኮንትራት መብላት ጀመሩ ያችን እየሸጥን እንደምንም አደግን በመሃል ምን ይሆናል መሰለ አንድ ቀን ወይዘሮ አበበች መታፈሪያ የሚባሉ ሴትዮ የተጠለልንበትን ቤት አፈላልገው ይመጣሉ የለጋሃር ሚኒ ባለቤት ናቸው ያኔ ዝነኛ ካፌ ነበረ ትዝለኛል በሬኖ መኪና ነበር የመጡት የኮሎኔል አጥናፉ ልጆች አሳዩኝ ብለው ገቡ ማዬ ይቅርታ አላውቆትም አለቻቸው። አዎ አታውቂኝም እኔ ታስሬ ሞት የተፈረደብኝ ሰው ነበርኩኝ። 167 እንሆናለን ሞት ተፈርዶብን። አየህ ያኔ ኮሎኔል አጥናፉ በየእስር ቤቱ በየክፍለ ሀገሩ ይጎበኝ ስለነበረ ድንገት ደርሶ ሲገባ ያያቸዋል። ደግሞ እናንተ ምን አድርጋችሁ ነው ሲላቸው አይኛ ሞት ተፈርዶብን ነው ይሉታል። ምን አድርጋችሁ ኢዲውናችሁ ተብለን እንዴ እኛ ኮ ለውጥ ያመጣ ነው ህዝቡን ገለል ለመጨረስ አይደለም ማን ነው ይሄን ያዘዘው አንቺ ምንድነሽ አለኝ። እኔ ለጋሃር ሚኒ ባለቤት ነኝ አልኩት። በሉሽ ፍቷቸው ብሎ ከሞት ያስጣለን ያንቺ ባለቤት ነው ብላ ለማየ ነገረቻት። እሳቸው ተከታትለው አፈላልገው ነው እንግዲህ የርሱን ውለታ ለመመለስ የመጡት። በሉ እንግዲህ እኔ ካሁን በኋላ አልመጣም ለማንም ትንፍሽ እንዳትሉ ብለው አስጠንቀውን በወር 300 ብር ተቆራጭ አድርገውልን ሄዱ። 71 72 ዓመተ ምህረት ይመስለኛል። 300 ብር በዚያን ጊዜ አስበው አባታችን አገር ሲመራኮ ደሞዙ 800 ብር አይሞላም። እሷንም 500 ብር ለቤት ተቆራጭ ያደርጋል ሌላውን ለኪሱ ይወስዳል። እሳቸው ግን 300 ብር በየወሩ በዚያን ጊዜ በጣም ብዙ ብር ነበረ። እውነቱን ንገረኝ ካልከኝ በሳቸው 300 ብር ነው ያደግነው። አጽሙን ፍለጋ ያልሄድንበት የለም ያልጠየቅነው የለም። እኔ እንዲያውም በየሳምንቱ ከርቸሌ ይሄድኩኝ የደርግ ባለስልጣናትን ብስኩትና ውሃ ያስኩ ጠይቃቸው ነበር። 85 ላይ ይመስለኛል ሳሌም የምትባል መጽሔት ላይ ደበላ ዲንሳ እጃቸውን ወደ ላይ አድርገው ያስገደልኩትም የገደልኩትም የለም በሚል የወጡባት መጽሔት ገዝቼ ሳነብ ጋዜጠኛው መጨረሻ ላይ እንደው በከንቱ ሞተ የምትሉት ሰው አለ ወይ ብሎ ጠየቃቸው። እሳቸው ሲመልሱ አጥናፉ ያሳዝነኛል አስታውሳለሁ ለምሳ ስንነሳ አንዴም እናረጋው አለ ቁጭ ብሎ ወንድሞቼ ብሎን አንዲት ወረቀት አውጥቶ ንግግር አደረገ። ካምፕ የምንገባበት ቀን ትወሰን ሚክስድ ኢኮኖሚ እናድርግ ሶሻሊዝም የማይሆን ነገር ነው ብሎ ተናገረ። እሱ ለኢትዮጵያ የሚጠቅም ሰው ነበረ በከንቱ ሞተ የምለው እሱ ነው ብለው የተናገሩትን አንብቤ ከርቸሌ ሄጄ ያገኘኋቸው። የሱ ልጅ ነህ አሉኝ። አዎ ስላቸው ገረማቸው። ደጋግሜ ጠይቄያቸዋለሁ ስላባቴ ይንገሩኝ እያልኩኝ። ደህንነቱ ተስፋዬ ወልደ ስላሴንም ማግኝቻለሁ እሱን እንኳን ስልጣን ላይ ያለ ማግኝቻለሁ። ቤቱ ሩዋንዳ ነበረ። ከማዬ ጋር አንድ ቀን በጠዋት ሄደን አባቴን አጥቻለሁ ስራ አስቀጥረኝ ብዬው አውቃለሁ። ሹፍርና ትችላለህ ብሎኝ አልችልም ስለው ያኔ ሰራተኛና ማህበራዊ ጉዳይ ለሽመልስ አዱኛ ደውሎ የስራጥ ወረቀት አሰጥቶኝ ነበረ። ሽመልስ ያጥናፉ ልጅ መሆኔን ሲያውቅ አክብሮ ተነስቶ ነው የስራጥነት ወረቀት የሰጠኝ። ይሃዲ ከገባ በኋላ ተስፋዬን እስር ቤት ሳገኘው በቀኝ ጎኑ ፓራላይዝድ ሆኖ ነበር። ከአባቴ ጋር አንድ ኮርስ ሰልጣኞች ነበሩ። እሱና አጥናፉ 17ኛ ኮርስ ነበሩ። መንጊ 19ኛ ኮርስ ነው ብቻ ሳዘነኝ። ከዚያ በኋላማ ቅዳሜና እሁድ ቤቴ ከርቸሌ ሆነ። ደርጎችን ተራ በተራ ያስጠራው ውሃና ኩኪስ እየገዛው ላይው ላይ ከኮሎኔል አጥናፉ አባተ ቤተሰቦች ብዬ እጽፍበትና ሰጣቸዋለሁ። አንድ ጊዜ ለገሰን አስጠራሁትና ሱራፊል አጥናፉ ባላለሁ አልኩት። የኮሎኔል አጥናፉ ልጅ ነህ አለኝ። አዎ አልኩት። ብዙ አወራን ከለገሰ ጋር። ምን አለ አባዬን ባትገድሉት ስለው እኔ አይደለሁም እኮ መጽሐፍ አንብበህ ነው የመጣኸው አባትህን ያልገደልኩትም አለኝ። ሁሉም እንደዛ ነው የሚሉት። የተገደለቀን ቀን ከቤት ሲወጣ 200 ብር ኪስ ውስጥ ነበረች የጋብቻ ቀለበትና ሌላ አንድ የጉልላት ቀለበት ነበር ያደረገው እሱን ወስደው 100 ብሩን ወስደው 100 ብር ብቻ ነው ለእማዬ መለሱት 100 ብሩ የጥይት መሰለኝ የት እንደቀበሩት ለማወቅ ብዙ ጣርኩኝ ኢህአዴግ ሲገባ እኔና ማዬ ሆነን ዊንጌት ሄድን አጽሙን ፍለጋ ዊንጌት የሄድነው ምስክርነት የሚባል መጽሐፍ ላይ አጥናፉን መንጌ ራሱ ዊንጌት ድረስ ሄዶ ቆሞ ቀብሮታል የሚል ነገር አንብበን ስለነበር ነው የቀይ ሽብር ሬሳ በጅምላ ሲወጣ እኛም እድላችንን እንሞክር ብለን ነው የሄድነው አንድ የግቢው ጠባቂ ነገር ጠቆር ያለ ቀጭን ሰውዬ እኔ ኮሎኔል አጥናፉን ሲቀብሩት አስተዋውሳለሁ ብሎ እዚህ ጋር ነው የቀበሩት ከነወታደር ጫማው ከነምኑ ብሎ አሳየን እንግዲህ ምንም ምልክት የለም እንዴት ሊያውቅ ቻለ ሰውየውንም ማመን ተቸገረን ለነገሩ ማስቆፈሪያም አልነበረንም ያኔ በቃ ተው ነው ዞሮ ዞሮ ለሱ ይሄ አይገባውም ነበር እነርሱን ታግሎ ለዚህ ያበቃ ሰው ሶሻሊዝም ለኢትዮጵያ ይሆንም ባለ የኢትዮጵያን ገበሬ መሬቱ ባለቤት ባደረገ ሰው ዝም ብለን አንግደል ባለ ስልጣን ለህዝብ መልሰን ወደ ካምፕን መለስ ባለ እንዲም ሆነ አልነበረበትም ምናለ ከሚገድለው ቢያሰደደው ምናለ በጡረታ ቢያስወጣው ነበርን የጻፈውን ገስጥ የሚባል ሰው አንዴ በአካል አግኝቸው ምናለኝ ቆጥ ላይ አንድ አውራ ዶሮ ነው የሚሰፍረው ለዚያ ነው እንጂ አባት ከሱ አንሱ አይደለም ብሎኛል የሟችና ገዳይ ልጆች ወዳጅነት ሱራፌል ለቢቢሲ እንደተናገረው ታናሽ ወንድሙ እስከ ቅርብ ጊዜ ድረስ ከጓድ መንግስቱ ሴት ልጅ ጋር ይደዋወላሉ ለሰዓታትም ያወጉ ነበር ጥሩ የበየነ መረብ ወዳጆች ሆነው ቆይተዋል ግን ወንድሜ የቆየ ሆዲ ብሰዋል በተለይ አባቱን እንዳስገደለ ሲያስብ አንድ ቀን እንደተለመደው በበየነ መረብ ሲያወጉ ይቆዩና ታውቂያለሽ ግን እኛ ቤት ቋንቺ መንጌ የናተሽ ውባንቺና የኔ ወንድሞች ድሮ አራተኛ ክፍለ ጦር አብራችሁ የተነሳችሁት ፎቶ አለ ይላታል እውነትህን ነው በእናት ላክልኝ ትለዋለች ማማ ብታየው በጣም ደስ ይላታል እንዲያውም ሐራሬ ሊሄድ ስለሆነ ላክልኝ ትለዋለች ፎቶውን ልክልሻለሁ ግን እኮ አባትሽ አባቴን ካስገደለው በኋላ እኛ ጎዳና ወተን የሚላስ የሚቀመስ አተን የትምህርት ቤት መክፈላቅቶን ነበር አባትሽ ግን እንዴት ጨካኝ ሰው ናቸው ይላታል ከሐራሬ ወደ ለንደን ስትመለስ ታዲያ መልሳት ደውልለታለች አባቴን እንኳን አናገርኩት ካባታችሁ ሞት በኋላ ይሄን ያህል መቸገራችሁን በፍጹም አያውቅም እውነቴን ነው እምልህ በጣም ነው የገረመው ስነግረው ውሸታም በዩ ሁሉንም ያውቃል እሱ የማያውቀው ነገር የለም ሁሉንም ያውቃል የመንጌ ልጅ የአባቶች ጦስ ወደ ልጆች እንዳይወርድ የሰጋች ይመስላል ለምሳሌ ላጥናፉ አንደኛው ልጅ ለልጆቹ ኮምፒውተር እንደምትልክለት ህክምና ትምህርት ከጀመሩ ደግሞ በርከት ያሉ መጽሐፍት እንደምትልክለት ቃል ገብታለትም ነበር ይላል ሱራፌል ጨምሮ እንደመሰከረው የመንግስቱ ሴት ልጅ ከሐራሬ ስትመለስ ለወንድሙ እንዲህ ብለዋለች አባቴ በህይወቱ ባደረገው ነገር አንዴም ሲጸጸት ሰምቻው አላውቅም ነገር ግን በአባታችሁ አጥናፉ ሞት ያዝናል እሱን ከጎኔ ካጣሁት በኋላ ነው ነገሮች የተበላሹት ሲል ሰምቻለሁ ብላለች ውድ የኢትዮ ሜዳ ቤተሰቦች የዛሬው የልዩ ጉዳይ ዝግጅታችን አብቅቷል በቀጣይ ሌላ ዝግጅት ይዘንላችሁ እንቀርባለን ውድ ቤተሰቦቻችን ቻናላችንን ሰብስክራይብ ላይክ ሼር እንድታደርጉ ሐሳብ አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን